ያው እንደምታውቁት እንግዲህ ትራንስሌሽን አው አይደል ሽን ሽን አው ትራንስሌሽን ይባላል አስተርጓሚ ማለት ነው ያው ድራማ እንሰራለን እናስተምራለን እናዝናናለን ቁም ነገር እናስጨብጣ ቀጥይ ደግሞ ያንቺ ተራ ነው ይቀጥላል አሪፍ ነው እንዴናችሁልኝ የረፍት ቀናችሁ አሪፍ ይያለፈ ነው ይመቻችሁ የሙዚቃ ግጥም ስንኝ ምን ተያያየቅ በፕሮግራማችን ነው ዛፉ ወድቋል እኛው ደግሞ ወደ ሙዚቃችን እንቀጥላለን እንግዲህ የምንሰናበተው ከዚህ በፊት አቀርበነው ነበረው በተወዳጅ ሙዚቃ በጣም አሪፍ ሆነ ሙዚቃ ነው እንደሰናበተው አብራችሁን ስለነበራችሁ ከልብ እናመሰግናለን መንዞም ሆነ አለቁት ነው ኖ ኖ ያው አገማ ገማ አ አይደለም እናገር ነው አሁን በዚህ ባውን ባል ጫጮታ ነው ተፋሻት አይደለም ቀድም ሞቆኛ በመከታተል ላይ የምትገኙት ሁድን በቤስ ነው ደንግታለች አይቻታል እንዴስ አው ሳይ what just happened እንዴስ አይቻታል don't worry let's do it again ሁሉ ማሽን አላለም እንዴ እኔ መጭመቅ እንኳን አልችልም አሁን ሲክ ታክ ምንድነው የምትሉት ሲክ አለኝ እኔ ይሄ ተረጋግ ሲመጨበያ ኪክ ፒቲ አቤት ሂጂ ሻውን አምጪ ኤቢ ሂጂ ሂጂ ራስ ያረጋል ሂጂ ሻውን አምጪ ኒ ሰዓት የለኝ አንቺ ቀልብሽ ገበብ ሰው አለ ከጎኔ ሰዋለ ከጎን እናመሰግናለን አያል ሰው ፍቅሩ አገዳይ በድንገት ባደባባይ ካምባው ላይ ድምጽ በጣም ነው የሚያምር እናመሰግናለን በጣም አሪፍ ወይ ሰንድሬት እንጂ ፈንዳ በሰማ ምን ነው እንዴ ምን አሁን ምን አብናረገ ነው ደሞ You were that smooth criminal. Da dum dum da dum dum da dum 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 dum. ከስር ስንሰራ አይደለ ዛሬ ነው እዚጋ ቁጭ ብያለውና አብሮኝ የነበሩ ልጆችም ጥሩ ቦታ ላይ ነው ያሉትና ያንተ አስተዋጽኦ ስለነበረበት ስላልናከን በጣም አመሰግናለሁ ላለቅስ ነው መሰለኝ ሳለቅስም እንደ ሰለሞን ቦጋላ ታልቅሽ ይባላልና በጣም ቴንክ ዩ እግዚአብሔር አክብርልኝ ሶል አመሰግናለሁ ናይስ ዳው ምንድን እሺ ለምን ነው ዱ ያገሪቷን ነው ይታለች ታውታ ሰላም አለ እኔ እንደ ሰው አለ ስል ነበር እንደው አንተና ታሪ ሰላም ማይ እቤት እቤት ጫማው ወንድም ፍቃደኛ ወንድሜና አታ ያጠገብ ያሉ ማን ልበል ስም ሙሴ ይባላል ሙሴ ከፍለታ ሻግረናላ አጣማ ኤደን ኤደን ዋው ኤደን ከገነት ተባራለች ሷን ቻባረች አረ ሄዋን አይደለም ኤደን ኤደን ነው ማለት ነው ሄዋን ነው ለካ ኤደን ማን ጭራሽ አረ ሷን አባረ
እንግዲህ ከፕሮዳክሽን ጀርባ ያለው መቼም እኔ እንዲንዴ ነገሮች እኮ ይገርምሻል የሚቀርጸው አይመስልኝም እኔ ሳፍዬ በጣም ከልባችን ከውስጣችን ምናረጋቸው ነገሮች ነው ስለያችሁ ለምኩ የሚቀመጡ ነው የማይመስለው ግን ደስ ይላሉ ዲካሙ ሲኖር እዚ ስቱዲዮ ሙዚቃ ደንሰን በቃ በጣም ብዙ ነገር እንዴ እንደሚቀመጥ አልገባን ከሚሰሩት አልፋሞቻችን ጀርባም ያለው ነገር ማየቱም ጥሩ ነው ለነሱ ሁሉ ነገር ተስተካክሎ ስናየው ምንም ነገር የሌለበት ይመስላልና እሱም እየተዝናናንም ሁሉ ያንዳንዱ ቁጥር ያስተምራል በጣም መውደቅ መሰበር ምናምን ሲኖር መደንገጥ ያስተምራል ያዝናናል እንጂ ግን እንዲህ የሚወጣ ከሆነ ከዚህ በኋላ እንግዲህ በከበበበል በበለጠን ሰራልናል ለስፊ ከሚለው እነን ማስበን ወደል ማኑም ሳናስቡን ሰራል ማዛናቱ ብቻ አይደለም እኮ ነው እየተቀረስኩኝ ወድቅ ያለው ከዚህ በፊት ክፍለ ሀገር እየሄድኩኝና ካሜራማኑ የሚየገረመኝ ነገር አላቆመም ነበር ወድቄ ሰው መጥቶስ ካሜራማኑ ድረስ እየተቀረሰ ወነት ሲል አንዳ ልጅስ የቀረሰ ቢላ ጋጣሚም እንደመኖሩ ደግሞ እንደዚህ አይነት አጋጣሚዎችም አሉና ያው ስራችን ተሰርቶ ሲያልቅ ውጤቱ ደስ ቢልም ከኋላው ግን ብዙ ጣውረዶች ናቸው ያሉት እየተዝናናንም ደስ ይያለንም ጥሩ ጊዜ ያሳለፍንም እንሰራው ስራ እጂ ወጣ ወደነው ስለምንሰራ ደስ ይላ በጣም ስለዚህ ይሄን ያልካል እንግዲህ አሁን ለምን በቀጥታ ደግሞ ወደ ሽልማታችን እንሻገር መልካ ሽልማታችን